የተለያዩ ምልክቶችን የተለያዩ አርማዎችን እየያዘ ህዝቡ በተለያየ መንገድ እየወጣ ይገኛል። ስለዚህ ብሔራዊ መግባባትና ስምምነት ያልደረስንባቸው ጉዳዮች እንዳሉ የሚያሳዩ ምልክቶች ናቸው። ስለዚህ ይህንን የሰንደቅ ዓላማ በዓል ስናከብር ዘንድሮ እንደ አንድ አጋጣሚ እንደ አንድ እድል ወስደን ይህንን ወደ መድረክ አምጥተን ሰፊ ውይይቶችን በማድረግ ሰንደቅ ዓላማው አሁን እየሰራ ያለው እና ህጋዊ የሆነው ሰንደቅ ዓላማ ለምንድን ነው በህዝቡ ዘንድ በተሟላ መንገድ እና ስምምነት በተፈጠረበት መንገድ ለመጠቀም እነዚህ ልዩነቶች ለምንድን ነው የመጡ? እንደውም ዘንድሮ ለየት ባለና ብዙ ውይይቶችን እና ብዙ ተሳትፎዎችን ባሰባሰበ መንገድ ማስኬድ የበለጠ ይጠቅማል የሚል አስተሳሰብ ይዘን ነው ይህን የሰንደቅ ዓላማ ቀን ለማክበር እያሰብን ያለ ነው ማለት ነው።